ሰላም የጌታ ቤተሰቦች እንደምናላችሁ ስራ ደስ የነኝ ከካሊፎርኒያ አሁንም መጨረሻውን ሰባተኛውን ትምህርት ይጀላችሁ ቀርብ ያለሁ የእግዚአብሔር ዘላለማዊ ፍቅርና ለሰው ልጅ ያለው እቅድ በሚለው ዋና ርስ ውስጥ ንዑስ ርሳችን አድርጌ የወሰድኩት የማዳን እቅድ የሚል ይሆናል የዛሬው ርሳችን የማዳን እቅድ ነው የማዳን ቅድ ለሚለው መግቢያ ጥቅስ አድርጌ የወሰድኩት በዘ ፍጥረት ምዕራፍ ሶስት ቁጥር 15 ላይ የሚገኘውን ነው ዘፍጥረት ውስጥ 15 እንደተመለከት ነው እባብ መጥታ ስታስታቸው አዳምና ያችን ክፉ ፍሬ ሲበሉ እግዚአብሔር የትነህ ብሎ ሲጠይቀው በመካሰስ ሲጀምር ሔዋንም እንደዚሁ የክስ ቃሏን ስትናገር እግዚአብሔርም በጣም አዘነና ሰይጣንን እባብን በሰይጣን ተመስሎ የመጣውን እባብ ረገመው ይህ ቁጥር 14 ና 15 ነው ማነብላቸው ይህን ስለሰራህ ከከብቶችና ከዶር እንስሳት ሁሉ ተለይተህ የተረገምሁን ሁን በህይወትህ ዘመን ሁሉ በደረትህ እየተሳብክ ትሄዳለ አፈርም ትበላለህ በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነት አደርጋለሁ እርሱ ራስህን ይቀጠቅጣል አንተም ተረከዙን ትቀጠቅጣለህ ይላል እንጸል የዘላለም አምላክ የሰራዊት ቅዱስ እግዚአብሔር አባታችን እናመሰግንሃለን ከምረትህና ከቸርነትህ የተነሳ አእምሯችን ሊገምተው ከሚችለው በላይ ታላቅና ድንቅ የምታደርግ አምላክ ስለሆን እናመሰግንሃለን ጠላታችን አደቀቋቸው ወደቁ ባለበት ሁሉ አሳልፈህ የማትሰጥ ሁልጊዜም ጣልቃ የምትገባ ታላቅ እቅድ ለኛ ያለህ አምላክ በመሆነህ ተመስገን እንልሃለን ጌታ ሆይ አሁንም በዘመናችን ሁሉ ስንጓዝ በሚከታተለንና በሚያደርገው ፈተና በእኛና በልጆቻችን ቋንቋችንንም በደበላለቀው ተነጋግረንም እንዳንግባባ ባደረገው በጠላታችን ፊት ስላልተውከን ስላልጣልከን አይዟችሁ ስለምትለን ተስፋ ስለሰጠህን ተስፋችን ስለሆን ሆንክ አሁንም እንደገና ቃልህን ይዘን በፊትህ ቀርበናል ከአንተ የሆነውን ልንማር አምላኪ ሆይ አስተማሪያችን መሪያችን ሆን ጌታ ሆይ የመዳንን እቅድ አስቀድመህ ያዘጋጀህልንን ስናጠና በትክክል እንድናስተውለው እርዳን በሕያው ልጅህ በጌታችን በኢየሱስ ክርስቶስ ስም አሜን በስድስተኛው ክፍል ጥናታችን ላይ ያ መልካምና እጅግ ውብ ሆኖ የተፈጠረው አለምና በውስጧ ያሉት ሁሉ እንዴት በሰይጣን እቅድ ውስጥ እንደገባና በባብ በኩል ሆኖ በማታለል እንዴት የሰውን ዘር በሙሉ የሞት ተገዥ እንዳደረገ ከመጀመሪያዎቹ ወላጆቻችን ህይወት አይተናል ይህ ውድቀት ሰማይን በሐዘን እንደሞላው ጥርጥር የለውም ይህች ምድር በእርግማን ና ቀላል መስሎ ታይቶ የነበረው ታይቶት የነበረው አዳም ያን ሁሉ የውበት መለዋወጥ ሲያይ የኃጢአትን አስከፊነትና መውጫ መንገድም እንደሌለው ሲመለከት የተሰማውን ሀዘን መገመት አያዳግትም ኃጢአት የሰራች ነፍስ እሷ ትሞታለች ይላል በህዝቅኤል ምዕራፍ 18 ቁጥር አራት ላይ ኃጢአት የሰሩት አዳምና ሔዋን እነሱ መሞት ይገባቸው ነበረ ነገር ግን ወዲያውኑ አልሞቱም ይህ የእግዚአብሔር ቃል እውን መሆኑን በአበቦቹና በቅጠሎቹም በኃጢአት ምክንያት ተረግመው ሲረግፉ አዳም አዳምና ሔዋን ተመልከተዋል በሰማይም ታላቅ ሀዘን እንደሆነም መገመት አያዳግትም ፈጣሪው የእግዚአብሔር ልጅ ለወደቀው የሰብአዊ ዘር ልቡ ስለተነካ ራሱን አሳልፎ ሊሰጥ ፈቃደኛ ሆነ በአለም ያሉ ፍጹራን ሁሉ ሳይፈጠሩ ድንገት ያክፉ በአለማት ሁሉ የሚወጠውን ሽቶ የሚንከራተተው ከጥንትም ጌታ ኢየሱስን ለመግደል በሰማይ ጦርነት የከፈተው ቢያታልላቸውና ቢወድቁ እንኳ ለሰብአዊ ዘር ሲል ራሱን ለመስጠት ፈቃደኛ ነበር አዳም የጣሰው ህግ የኃጢአተኛውን ነፍስ የሚጠይቅ ነበር ለዘላለምም የሚያጠፋ ነበር ከዚያ ህግ ጋር እኩል የሆነው ብቻ ነበር ሊያድነውና ሊያስታርቀው የሚችለው ሌላ ማንም ሊሆን አይችልም ሌላ በማንም ስመዳን አይችልም ሲል በሐዋርያት ስራ ምራፍ አራት ቁጥር 1ሁለት ላይ ጳውሎስ ይናገራል ከኢየሱስ በቀር መልሶ ሰውን ከእግዚአብሔር ጋር የሚያስታርቅ ሌላ የለም ጌታ ኢየሱስ ብቻ ነው የሰውን መተላለፍ በደልና ሀጢአት ተሸክሞ በመሞት እንደገና ሊመልሰውና በእግዚአብሔር ፊት ሊያቆመው የሚችል ሀጢአት ተለያይተው የማያውቁትን አባትና ልጅ እግዚአብሔር አብንና ወልድን እንኳ የሚለያይ ሆነ ለቅዱሱ አምላክ ሀጢአት በጣም አስጠሊታ ኦፌንሲቭ ነው በኃጢአት ምክንያት ሞት መጣ በሞት ምክንያትም መለያየት መጣ በኢሳያስ 59 ቁጥር ና ሁለት እነሆ የእግዚአብሔር እጅ ከማዳን አላጠረችም ጆሮም ከመስማት አልደነቆረችም ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል ይለናል ለዚህም ያ ንጹህና ቅዱስ የሆነው አምላክ ኢየሱስ ሰማይን ባዶ አድርጎ በዚህ ኃጢአተኛ አለም ውስጥ ከአባቱ ተለይቶ ሊመጣና ሊሞትልን ፈቃደኛ ሆነ ይህ ቅድ የመጣው አለም ከተፈጠረ ጀምሮ ነበረ ራእይ ስምንት ላይ አለም ሲፈጠር የታረደው በግ ይለዋል ጌታ ኢየሱስን አለም ተፈጥሮ ውድቀት ግን ሳይመጣ ጌታ ኢየሱስ ለሰው ልጅ ቢወድቅ እንኳ ህይወቱን ቤዛ አድርጎ ለመስጠት ፈቃደኛ ሆነ ይህ ለአብ በጣም ከባድ እንደሆነ መገመት አያዳግትም አለምን ስለወደደ ብቻ አሳልፎ ሰጠው ዮሐንስ 3 16 ሁላችንም የምናብቀው ጥቅስ ነው እግዚአብሔር እንዲሁ አለሙን ወዷልና ይለናል አንድ ልጅን አሳልፎ እስከሚሰጥ ድረስ በርሱ የሚያምን ሁሉ እንዳይጠፋ የዘላለም ህይወት ይሆንለት ዘንድ እንጂ ይለናል ይህን የመዳንን ምስጥር ማወቅ ታላቅ ነገር ነው የእግዚአብሔር ፍቅር ለጠላቶቹ አእምሮ ሊገምተው ከሚችለው በላይ ነው በሁለተኛ ቆሮንቶስ 5:19 እግዚአብሔር በኢየሱስ ውስጥ ሆኖ ዓለምን ከራሱ ጋር አስታረቀ ይለናል ጳውሎስ ሰው በኃጢአት ተጨማልቆ ንጹህ በሆኖ አምላክ ፊት መምጣትም መቅረብም አይችልም ነበር ግን ጌታ ኢየሱስ የሰውን በደልና ኃጢአት ተሸክሞ መርገም ሆኖ በእንጨት ላይ ተሰቅሎ ከህግ ክስና ከኩነኔ አዳንን በንስሐ ወደ እግዚአብሔርና ወደ ኢየሱስ በእምነትና በድፍረት መቅረብ የወደቀው የአዳም ዘር በሙሉ እንደገና የእግዚአብሔር ልጆች ይባሉ ዘንድ እድል አገኙ መላእክት በሱ ፋንታ ይሞቱልን ዘንድ በወደዱ ነበር የሰማይን ፍጥረታት አዛዥ የሆነው ጌታ ኢየሱስ ከሚሞት እሱን ከሚያጡት ይልቅ ከነሱ ውስጥ አንዱ ለመምጣት ፈቃደኛ ሳይሆኑ አይቀሩም ነገር ግን ጌታ ኢየሱስ በሞቱ ለብዙዎች ቤዛ በመሆን የሞትንም ያውም የዘላለምን ሞት ሰይጣን ለሰው ልጆች ያቀደውን ድል አደረገ የወንድሞች ከሳሽ ተጣለ ተሸነፈ ይለናል መላእክትም ይህንን ጌታ ኢየሱስ ያለፈበትን ታላቅ ስቃይና ሰቆቃ አይተው እጅግ ሳያዝኑ አይቀሩም በመዝሙር መጽሐፋችን በድሮው አስራ አምስተኛው መዝሙር ላይ መላእክት ራሳቸው አላወቁም የመዳንን ተስፋ የሚል መዝሙር አለ ቅዱስ ቅዱስ ብለው መላእክት ዘመሩ ይለናል ሲመጣ ዘምረዋላ ነገር ግን አላወቁትም በጥልቀት አንደኛውን ቁጥር እናንብ በሰማይ መዝሙር ሲዘመር ሰምተነው የማናውቀው መላእክት ሲያመሰግኑት በዙፋን ላይ ያለውን በተቃኘ በገናቸው በአማራውም ድምጻቸው ኦ እኛም ጌታ ኢየሱስን ከልብ እናገልግለው ቅዱስ ቅዱስ ብለው ሲዘምሩ እኔም ተባብሬያቸው የሰማይን ቤት ላደምቅ ግን የመዳነን ታሪክ ስዘምር ያዳምጣሉ መላእክት ከቶ አላወቁም የመዳነን ደስታ ይላል አራት ስታንዛ ነው ያለው አራቱንም ብታነቡት እጅግ አድርጎ ልብ የሚነካ ነው መላእክት አላወቁ አብረውም አልዘመሩም የመዳንን መዝሙር የሰው ልጅ በሚዘምርበት ጊዜ ምክንያቱም ያንን የኃጢአት አስከፊነት ጥልቅነቱን እነሱ ስላላለፉበት አላወቁትም ነበር ግን በኃጢአት ምክንያት የተነጠቅነውን ርስታችንን እንደገና እንደምናገኘው በክርስቶስ ኢየሱስ ተረጋገጠልን ለዘላለም እንደገና ከእርሱ ጋር መኖራችን እውን ሆነልን ይህ ቅድ በመረጋገጡ ምክንያት መላእክት እንኳ ጌታ ሲወለድም በበረት ተገኝተው ዘምረውለታል ክብር ለእግዚአብሔር በአርያም ይሁን ሰላምም በምድር ላይ ለሰውም በጎ ፈቃድ ሲሉ ዘምረዋል በኢዮብ ሰባት ላይም ይህ የሆነው የንጋት ኮከቦች በዘመሩበት ጊዜ የእግዚአብሔርም ልጆች እልል ባሉበት ጊዜ ነበር ይላል የንጋት ኮከቦች የሰማይ መላእክት ናቸው በዘመሩበት ጊዜ የእግዚአብሔርም ልጆች እልል ባሉበት ጊዜ ነበር ይህንን የጌታን እቅድ ለእኛ ያለው ሀሳብ በተገለጸ ጊዜ ይህንን መዝሙር ዘመሩ እቅዱ እጅግ መልካም ነበረና ይህ እቅድ ለሰዎች የተገለጠው እግዚአብሔር በሰይጣን ላይ በእባቢቱ ተመስሎ ባሳተቻቸው ጊዜ ነበረ በአንተና በሴቲቱ መካከል ጠላትነትን አድርጋለሁ ያለው እንዳነበብ ነው በዘፍጥረት 15 ላይ እግዚአብሔር አሳልፎ አልሰጠንም ወድቀን የሱሁነን የቀረን መስሎት ጣላት ሰይጣን ደስ ብሎት ነበረ በሰማይ ክርስቶስን ማሸነፍ ስላልቻለ በምድርኛን በማግኘቱ አጭበርብሮ ግዛቱን በመውሰዱ ስለወደቁለት እጅግ ደስ ብሎት ነበረ ግን እግዚአብሔር ወደው ጣልቃ ገባ ምናለው በአንተና በሴሴቱ እንደውም አስራአራተኛውን ቁጥር ጨምረን ብናነበው እንደዚህ ይላል አራተኛው ቁጥር እንዲሁ በከንቶ አልቶም እግዚአብሔር አምላክ እባብን እንዲህ አለው ይህን ስለሰራ ከከብቶችና ከዱር እንስሳት ሁሉ ተለይተህ የተረገምክ ይሁን በህይወት ዘመንህ በህይወትህ ዘመን ሁሉ በደረትህ እየተሳብክ ትሄዳለህ አፈርም ትበላለህ አለው ከዛም በዛል ተወው በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነት አደርጋለሁ እርሱ ራስህን ይቀጠቅጣል አንተም ተረከዙን ተቀጠቅጣልህ አለሁ ስለዚህ እግዚአብሔር ጠላትነትን አደርጋለሁ አለ በዘርህና በዘሯ መካከል ራስህን ይቀጠቅጣል አንተም ደግሞ ሰኮናውን ወይም ተረከዙን ትቀጠቅጣለህ ሲል ተናገረው ይህ ለአዳምና ለህዋን የተገባላቸው የመጀመሪያው የተስፋ ቃል ነበር ይህ ጦርነት አንድ ቀን እንደሚያበቃ ጠላት እየተነገረው ነበር በዘርህና በዘሯ ይህ ጠላትነት ይኖራል ነገር ግን ራስህን የሚቀጠቅጠው ጌታ ኢየሱስ ይመጣል ተብሎ ነው ያ ተስፋ ቃል ነው የተነገረው እዛ ላይ በዘርህና በዘሯ መካከል ዘሯ ተብሎ የተጠራው ክርስቶስ ኢየሱስ ነው ከሰው ልጅ የተወለደው ራሱን የሚቀጠቅጠው እና ይህ ተስፋ ቃል ተገባላቸው ይህ ጦርነት አንድ ቀን እንደሚያበቃ ሊገባው ይገባል መርገምን ከመስማታቸው በፊት አዳምና ሔዋን ይህንን የተስፋ ቃል ሰሙ በዘርህና በዘሯ መካከል ጠላትነት አደርጋለሁ አንተም ሰኮናውን ስትቀጠቅጥ እሱ ደግሞ ራስህን ይቀጠቅጣል ተብሎ ተነገረው ስለዚህ ምንም ያሁሉ ሁሉ መርገም እጣፋንታቸው ቢሆንም እንኳ መጨረሻው ግን በድል እንደተጠናቀቀ ተጠናቀቀ እንመለከታለን ይህ ይህንን ጠላትነት ሰይጣን ሲሰማ ሙሉ በሙሉ የእሱ እንደማይሆኑ ገብቶታል ግን የተደሰተበት ሁለት መንገዶች ነበሩት ይህንን ቃል በተነገረው ጊዜ የሰው ልጅ ለስቃይ እና ማሰቃየቱ ብቻም ሳይሆን ኢየሱስንም እንደገና ሊገናኘው እና ሌላ ጦርነት ከሱ ጋር የሚከፍትበት እድል ማግኘቱ ነው አንደኛ የሰው ልጅ ለስቃይ መዳረጉ እሱ ደስ አሰኝ ነው ሌላው ደግሞ ጌታ ኢየሱስ ለእኛ ሲል ሊሞት ሲመጣ የመጨረሻ ትግሉን እንደሚያደርግ እንደሚያሸንፍም ተሰምቶታል ያንን የመጨረሻ ትግሉን እንደሚያደርግ ከእሱ ጋር የሚፋለምበት ሌላ እድል ማግኘቱ ትልቁ ደስታው ነበረ የሰውን ስጋ በሚለብስበት ጊዜ ጌታ ኢየሱስ በቀላሉ የሚገኝ መስሎት ነበረ ስለዚህም እሱን እገለዋለሁ የሚል ቀቢፀ ተስፋ ነበረው ግን አልተሳካለትም ይሁን እንጂ ይህችን አለም። ለማስተዳደር አዳም የተሰጠውን ሀላፊነት ሰይጣን አታሎ ወሰደው ለዚህም ነው በሁለተኛ ቆሮንቶስ ምዕራፍ አራት ቁጥር አራት ላይ ጳውሎስ የዚህ አለም ገዢ ብሎ ሰይጣንን ዲያብሎስን የጠራው የዚህ አለም ገዢ ነው ብሎ ጠርቶታል ጌታ ኢየሱስም በዮሐንስ 12 ሁለት ቁጥር 3 አንድ ላይ አሁን የዚህ አለም ፍርድ ደርሷል አሁን የዚህ ዓለም ገዢ ወደ ውጭ ይጣላል ሲል እየተመላለሰ የመክሰስ እድሉ እንኳ እንደተዘጋበት የተናገረው ለአዳም የኃጢአት አስከፊነትና የጌታ ኢየሱስ ሞት ሲገለጥለት ሳያዝን አልቀረም እጅግ አድርጎ አዝኗል በተለይም ያን በግ ሲገድል የመጀመሪያውን እንስሳ ሞት ሲያይ ቃል የገባለት ኢየሱስም እንዲሁ በአስከፊ ሞት እንደሚሞት ተረድቶታል ይህም የኃጢአትን አስከፊነት እንዲያስተውለው አድርጎታል ይሁን እንጂ የተስፋ ብርሃን ጨለማውን አብርቶልታል ለዘላለም የመለየትን አስከፊ ገጽታ ከሱ አስወግዶለታል ይህም ብቻ አይደለም የመዳን እቅድ የከፈተው በር ለዚች አለም ብቻ መዳን አልነበረም ይሄ እቅድ የሰይጣንንም አስከፊ ስራ በሰማያት ላሉት ፍጡራን በሙሉ ለመግለጽ ነበር የሰማያት ፍጡራን እግዚአብሔርና ልጁ ያደረጉትን የሰይጣንን የአመፀኝነት ከጥንትም ነብሰ ገዳይነት እንደነበረ ስራውን ያጋለጠበት ነበረ ዮሐንስ 8 14 ላይ ጌታ ኢየሱስ እሱ ከመጀመሪያም ነብሰ ገዳይ ነበረ እውነትም በሱ ስለሌለ በእውነት አልቆምም ብሎ ተናግሯል ለተከታዮቹ ከጥንትም ሰይጣን ያነጣጠረው በእግዚአብሔር ህግ ላይ ነበረ ህጉ ደግሞ የእግዚአብሔር ጸባይ መገለጫ ነበረ ህጉን በመርገጥ የፈጣሪውን ስልጣን ማስወገድና ቦታውን እሱ መውሰድ ነበረ ሁልጊዜ የሰይጣን ምኞቱ ግን አልተሳካለትም በሰማይ የጀመረውን አመፅ በምድር ሙሉ በሙሉ ለማስፋፋት ቢያስብም የአላማው በከንቱ ቀረ ለምን እግዚአብሔር ጣልቃ በመግባቱ ጠላትነትን አደርጋለሁ በማለቱ የዩኒቨርስ ሁሉ አድናቆት የጌታ ኢየሱስ ራሱን ዝቅ ማድረጉ ነበር ያ የዩኒቨርስና የዓለማት ፈጣሪ የሆነ ታላቅ አምላክ ስልጣኑን በአባቱ እግር ስር ሲያስቀምጥ ይቅታ እንደ ተቀማ አድርጎ አልቆጠረውም ይለናል በ ሁለ 5ስት ላይ ይህ እጅግ ከአእምሮ በላይ የሆነ ድንቅ ነገር ነው ዩኒቨርስ በሙሉ የየቀኑን በደም የቀለመ ጉዞውን የክርስቶስን ይመለከቱት ነበር ስድቡን ውርደቱን ሁሉ ያዩ ነበር ይህ ሁሉ የሰይጣን የተቀነባበረ ሴራ እንደሆነ እጅግ አድርጎ እየገባቸው ነበረ ሰይጣን ያለማቋረጥ ጨለማን ሀዘንን ስቃይን በሰው ልጅ ዘር ላይ ያመጣውን ጌታ ኢየሱስ በዚያ ፋንታ እጅግ መልካም የሆነ ስራውን ለተከተሉትና ለተቀበሉት ሁሉ ያሳይ ነበረ በጨለማና በብርሃን መካከል ያለውን ታላቅ ውጊያ እየተጠናከረ ሲሄድ አዩት በመጨረሻም የትግሉ ምዕራፍ ሲዘጋ ጌታ ኢየሱስ ተፈጸመ ሲል አለማት በሙሉ ሰሙ በዮሐንስ 1930 ላይ የመጨረሻውን ጩኸት አሰምቷል ይህ የመጨረሻ ፊልሚያ የአሸናፊነት ጩኸት ከኢየሱስ አፍ ሲወጣ በዩኒቨርስ በሰማያት ሁሉ ተሰምቷል ያ ታላቅ ፍልሚያ በድል እንደተጠናቀቀ ሁሉም አስተውለውታል ክርስቶስ አሸነፈ መጣልኝ ለአንድና ለመጨረሻ ጊዜ አጠፋዋለሁ ብሎ በሙሉ ሀይሉ የታገለው ጠላት በመሸነፍና በክሽፈት ወደቀ ያ ከጥንትም ነፍሰ ገዳይ የነበረው ለዓለምና ለዩኒቨርስ ማንነቱ ታወቀ ጌታ ኢየሱስ ከበረ የጌታ ሞት ህጉ ለዘላለም የማይሻር መሆኑን በህጉ ፋንታ ከህጉ ጋር እኩል የሆነው ህጉን የሰጠው በመሞቱ አረጋገጠው ይህም እግዚአብሔር ጻድቅ ማሪና አፍቃሪ በመሆኑ ምህረትና እውነት ተገናኙ ጽድቅና ሰላም ተስማሙ ሲል ባለመዝሙሩ ዳዊት በመዝሙሩ ይናገራል መዝሙር 85ት ቁጥር ላይ እናገኘዋለን እውነት በምህረት ታለፈ እውነት መሞትን ጠይቆ ነበር ኃጢአት የሰራች ነፍስ እሷ ትሞታለች ብሎ ተናግሮ ነበር ነገር ግን ምህረት እኔ ሙቸለት አለሁ አለ ጌታ ኢየሱስ ለእኛ የሚገባውን ሞት ሞቶ ስለዚህ ነው እውነት በምህረት የታለፈው ጽድቃችን የሆነው ጌታ ኢየሱስ ይክበር ይመስገን ከሞት ወደ ህይወት ያሻገረን ይህ ታላቅና ድንቅ ስራ ነው በእኛና በልጆቻችንም ህይወት ሊሰራ የሚችለው ሞቶ የተነሳው ጌታ ኢየሱስ ብቻ ነው አሁንም ይህንን ለኃጢአታችን የሞተውን ጌታ ኢየሱስ ክርስቶስን አጥብቀንም ብንይዝ በእኛም ሆነ በልጆቻችን ህይወት የድልን ጎዳና ሊያሳየን ፈቃደኛ ነው እኛ ግን ተስፋ ሳንቁርጥ ምንም እንኳን ሰይጣን ተስፋ ሊያስቆርጠን እጅግ ቢታገልም ጠላቴ ሆይ ደስ አይበልሽ በወድቅ የምነሳለሁ እያልን በመውደቃችን ያልተሆነን ጌታ ኢየሱስን እየተመለከትን ወደፊት ለመገስገስ እንድንችል እስከ ሞት እስከ መቃበር አፈር ድረስ የታመንን እንድንሆን ጌታ እግዚአብሔር በጸጋው ይርዳን እግዚአብሔር ይባርካችሁ ስለነበረን ጊዜ እግዚአብሔርን እጅግ አድርጌ ያመሰግናለሁ በሰላም ያገናኘን በጸሎት እንደምድም ግሩምና ድንቅ የሆንክ የሰራዊት ጌታ እግዚአብሔር እናመሰግንሃለን መልካም አባት ስለሆንክ ባጢአታችን ሞተን ጠፍተን ልንቀርስ ይገባል እግዚአብሔር አባት ወይ እጅግ ቀላል አድርገው የተመለከቱትን ኃጢአት አዳምና ሔዋን ያንተን ነፍስ የጠየቀውን እጅግ አስከፊ የሆነውን ሞት የሞት ክልን ያዳንከን የወደድከን ያጸደቅከን ጌታ አንተ ብቻ ስለሆንክ ክበር ተመስገን ከፍ በለንልሃለን እስከ ፍጻሜም እንግዲህ የምንጸናበትን ያንተን ጸጋ እኛ በስራችን ከንቶች ነን ጠላትም ይህንን ያውቃል ስለሚያውቅም አስር ጊዜ ወደ ይመጣል በየደቂቃው በየሰከንዱ ካንተ ሊለየን ተስፋ ብዙ ነገሮችን ይናገረን ይሆናል ነገር ግን በመስቀል የተሸነፈ ጠላት ነው ይህንን በመስቀል የተሸነፈውን ጠላት እግዚአብሔር ሆይ እያሳፈረን። ካንተ ጎን በመቆም ፍጻሜያችንን ያማረ እንዲሆን በጸጋህ እንድትረዳን እንማጸንሃለን አትለየን በህያው ልጅህ በክርስቶስ ኢየሱስ ስም አሜን